ጣና ስትልኝ የኢትዮጵያን ሀብ ቤተሰቦች እንዴት ናችሁ? አሸናፊ ነኝ። ዛሬ ደግሞ ሁላችሁንም በጣም ላስጠነቅቃችሁ እንዲሁም ደግሞ ላሳስባችሁ የምፈልገው ጉዳይ ስላለ ነው በአስቸኳይ ወደ እናንተ የመጣሁት። ይህንን የምነግራችሁ ነገር አልሰማሁም አልነገረኝም እንዳትሉ። ላይክ በጣም ኢምፖርታንት የሆነ ነገር ነው። ሼር ማድረጋችሁ ገንዘባችሁን ሴቭ ያደርግላችኋል። ብዙ ከብዙ ከችግሮች ከብዙ ነገሮች ሴቭ የሚያደርጋችሁ ኢንፎርሜሽን ይዤላችሁ የመጣሁት። ሶ ዛሬ ከአንድ ልጅ ጋር ከአንዱ ከኢትዮጵያን ሀብ ፎሎወርስ ጋር እያወራሁ ነበርና ሊንክ ላከልኝ። እስቲ እነዚህ እንዴት ናቸው? ትክክለኛ ናቸው ወይ አይደሉም የሚል ጥያቄ ያለውና እስቲ እነዚህ ፌስቡክ ላይ ፔጅ ናቸው። እነዚህ ፔጆች ምንድን ነው የሚሉት? ቪዛ እናሰጣቸዋለን። እነዚህ ፔጆች ምንድን ነው የሚሉት? ስራ እናስቀጥሯቸዋለን። አውስትራሊያ ምናምን እና ፌስቡክ አላቸው። ኢቨን የአውስትራሊያ አድራሻ ነው ያለው እና እዛ ላይ የስራ ማስታወቂያ ነው የሚለው። ካናዳ አውስትራሊያ መሄድ የምችሉበት ስራ እድሎች ምናምን አሁን እያሉ እንትን እያሉ እና ይሄ እንዴት ነው ትክክል ነው ወይስ ስካመር ናቸው ብሎ ጠየቀኝና ላይክ እስቲ ብዬ አየሁልኝ። እዛ ላይ ሳይ ጀስት ቤዚክሊ ፎልስ የሆነ ኢንፎርሜሽን ትክክለኛ ያልሆነ መረጃ ነው የሚያቀርቡት። ሶ በአምስት ደቂቃ በማይሞላ ነገርኩት፣ እነዚህ ስካመሮች ናቸው፣ ትክክለኛ ነገር አይደለም። ሌላኛው ደግሞ እንዲሁ እንዴት ነው አንደኛው ጓደኛዬ በኤጀንሲ የፐርማነንት PR invitation እንትን ብሎታል። እስቲ ትክክል ነው ወይ ኤምኤስቲ ላክልኝ። ያንን የላከልኝ ሳየው ፌክ የሆነ ዶክመንት ነው። እና ምንድነው አሁን ኤጀንሲዎች እያደረጉ ያሉት? ሁሉንም ማለት አይደለም ግን በጣም አሁን የደረስኩበት እንትን ኦልሞስት 99% ፌክ ስካመርስ፣ አጭበርባሪዎች፣ ገንዘባችሁን ለመውሰድ የሚሯሯጡ ድርጅቶች እንዳሉ ሁላችሁም ላስጠነቅቅ ፈልጋለሁ። ኢትዮጵያን ሀብ ላይ 10,000 ኦልሞስት 10,000 የሚሞላ ፎሎወርስ አሉ። ግን አንተን 10,000ዎች ነው 100,000 300,000 ብር ብዙ ከአጭበርባሪዎች በነፃ ኢንፎርሜሽን ፕሮቫይድ በማድረግ እየታደግኳችሁ እንደሆነ ይሰማኛል። ስለዚህ ዛሬ ለነግራችሁ ፈልገው ኢትዮጵያን ሀብ እነዚህን ኢንፎርሜሽኖች ሄዳችሁ ኤጀንሲ ጋር ከምትብጭ በረበሩ አይደነው ትክክለኛ ቃል እሱ እንደሆነ አላቅም፣ ግን ስካምድ ከምትሆኑ ገንዘባችሁን እንትን ከምትሉ በነፃ ኢንፎርሜሽኖችን አገኙ። ለምንድን ነው በጭፍን ሄዳችሁ ገንዘባችሁን የምትሰጡት? ለምንድን ነው ኤጀንሲዎች ወይም እነዚህ ቪዛ ሰጣለሁ ሲል የምታምኙት? ለምንድን ነው የማትጠይቁት? እንዴት ነው የምታሰጠኝ? አንተ ማነ? በቃ በአጭሩ ልነግራችሁ ፈልገው ቪዛ መስጠት የሚችለው የዩኤስ ከሆነ የዩኤስ ኤምባሲ ብቻ ነው። ዩኤስ ኤምባሲ ነው ቪዛውን ሄዶ የሚሰጣችሁ እንጂ ማንኛውም ድርጅት ማንኛውም ግለሰብ ቪዛ የማሰጠት አቅም የለው ፔሪድ። ስለዚህ ይህንን ከዚህ በላይ ግልጽ ማድረግ አልችልም። ቪዛ መስጠት ግለሰብ ድርጅት ቪዛ መስጠት አይችልም ባጭሩ። ኢቨን ስራ ቀጣሪዎች ለምሳሌ እኔ ካምፓኒ ቢኖረኝ ስራ ቀጥራችኋለሁ ችግር የለውም ምናምናምን ቪዛውን ራሴ አስመጥታለሁ። እንደ ዱባይ አይደለም። አሁን ዱባይ ውስጥ ቪዛ ምናምን ይላካል በፔፐር ምናምን። እኔ ዩኤስ የካናዳ ኤምባሲ መሄድ አለባችሁ። ኤምባሲ መሄድ አለባችሁ። ኤምባሲ ነው ነገሮች የሚያስጨርስላችሁ እና ስለዚህ ይህን ላስጠነቀቃችሁ ፈልጋለሁ። ብዙ ስካመሮች አሉ ፌስቡክ ላይ ቴሌግራም ላይ በጣም ኦርጋናይዝድ ሆኖ ነው የሚሰሩት። እነዚህን ሰዎች ኢቨን ለምሳሌ እኔን ስምታቆኝ ላይ በግልጽ ነው ፊት ለፊታችሁን ቀርብ እንደሚያስደብቀኝ ምንም ነገር የለም። ትክክለኛ የሆነ ኢንፎርሜሽን ነው ሼር ማድረጋችሁ። ስለዚህ ምንም የምደብቀው ምንም ሌላ የተደበቀ ነገር ስለሌለኝ በግልጽ በፊታችሁ ትራንስፓረንት በሆነ መንገዱ ነገሮችን እየተንቀሳቀሱ ገኛለሁ እና እነዚህ ኤጀንሲዎች ፌስቡክ ላይ ያላቸው ፌክ የሆነ አድራሻ ለምሳሌ አንደኛው ምንድን ነው ያደረጉት የፍሎሪዳ የሆነ የፍሎሪዳ ስቴት አድራሻ አድርገው ግን ፔጁ ክሬት ማኔጅ የሚደረገው ኢትዮጵያ እንደሆነ ያሳያል በግልጹ። ስለዚህ አትሸወዱ፣ አትጭበርበሩ።
በቀላሉ ኢንፎርሜሽን ማግኘት ይችላልላችሁ። ስለዚህ ዛሬ ሁላችሁም ማባረታችሁ ቪክቲም ከመሆናችሁ በፊት ኢንፎርሜሽኖችን ላስተምራችሁ ላሳውቃችሁ ከዛ በኋላ ራሳችሁ ምን ማድረግ እንዳለባችሁ ዲሳይድ ታደርጋላችሁ። ስለዚህ ኢትዮጵያን ሀብ ሜምበር ሆኑ። ኢትዮጵያን ሀብ ሜምበር ብትሆኑ ኢቭን ስካመሮችን ትለያላችሁ። ሁለተኛ እንዴት አፕላይ ማድረግ እንዳለባችሁ ትለያላችሁ። ስኮላርሺፖች ሲመጡ ስፔሻሊ ለሜምበሮች ብቻ ማቀርባቸው ስኮላርሺፖች አሉ። ስለዚህ በነፃ ነው የማደርገው። ስለዚህ ግን ሜምበር መሆን አለባችሁ። ሜምበር ለመሆን ፌስቡካችን ለያችሁ ሜምበር እሆናለሁ ብቻ ማለት ነው። ስለዚህ ይሄን በማረጋችሁ ከስካመሮች ከአጭበርባሪዎች ትጠበቃላችሁ ማለት ነው። ስለዚህ ለዛሬ ይሄ ነው። በጣም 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 ላሰሰባችሁ ነው ፈልገው ተማሪዎች አሁን ከኢትዮጵያ ውስጥ ሰው ብቻ ሳይሆን እንስሳ ራሱ ከኢትዮጵያ መውጣት የሚፈልግበት ሰዓት ስለሆነ ይሄንን ስለሚያቁ በቃ አድቫንቴጅ ለመውሰድ ነው ሌፍት ራይት ሰው እየተሯሯጠ ያለውና ይሄ በጣም ሳድ ነው። በራስ ዜጋ ላይ እንደዚህ አይደረግም። ስለዚህ እናንተ ስካመሮች you know I don't know what to say ግን ከምታረጉት ነገር ብትቆጠቡ ደስ ይለኛል። ነገር ግን ያው ሰው ሁሉ የዘራው መልካምን ከዘራሽ መልካምን ታገኛላችሁ፣ መጥፎን ከዘራችሁ ደግሞ መጥፎ ነገር ነው የሚበቅለው። ስለዚህ ገንዘቡን አይታችሁ ተሽተታላችሁ ይሄን ያረጋችሁ ያላችሁ ተቀየሩ። ትክክለኛ ኢንፎርሜሽን እንደዚህ እንደ ኢትዮጵያን ሀብ ብትሰጡ ብትጀምሩ ሰውን ብትረዱ እናንተም ትጠቀማላችሁ። ስለዚህ ይሄን ነው ልላችሁ ፈልገው ዛሬው ይሄ ነው። በሚቀጥለው እስከምንገናኝ ይሄን ቪዲዮዎች ብዙዎች እስካም እንዳይደረጉ እንድታደርሱልኝ በትህትና ጠይቃለሁ። ፒስ አውት።